በዛሬ ቪዲዮ ማሳያችሁ UpWORK ላይ የፕሮፖዛል በኤአይ በመጠቀም ፕሮፖዛል እንዴት መጻፍ እንደምንችል አሳያችኋለሁ። እስከ መጨረሻ ተከታተሉ። ፕሮፖዛል ስራዎችን አፕላይ ለማድረግ የሚጠቅመን ማመልከቻ ስለሆነ እንዴት በኤአይ በመጠቀም የዊኒንግ UpWORK ፕሮፖዛል አጻጻፍ ነው ማሳያችሁ። አሁን ወደ ኦፕን ኤአይ እንሄዳለን። jeremy.ai የሚባል ነው። እዚህ አንደኛ ላይ ያለውን ክሊክ እናደርገዋለን። ያው እንደምታዩት እዚህ ጋር ፕሮምፕት አችንን እንጽፋለን። እዚህ ጋር ራይት sample UpWORK cover letter word file ልበለውና ከዛ በኋላ እዚህ ጋር ያለችዋን ክሊክ እናደርጋታለን። ወይንም ኢንተር ማድረግ እንችላለን። ኢንተር ብየዋለሁ፣ እየጻፈልኝ ነው ኦፕን ኤአይ። እንደምታዩት የክላይንቱን አቴንሽን በሚፈልግ መልኩ ነው እየጻፈልኝ ያለው። እንደምታዩት አሳጥሮ ነው የጻፈልኝ። I came across your posting for project title and immediately interested having a number እዚህ ጋር የምታስገቡት በዚህ ቅንፍ ውስጥ ዓመተ ምህረት ታስገባላችሁ። years of experience, your skill and strong understanding for specific ይላል። ከፈለጋችሁ ደግሞ ሌላም ቀይረን መጻፍ እንችላለን። right unique UpWORK ዛድ ሌተርስ በለውና በድጋሚ የUpWORK ፕሮፖዛል ሌተር እየጻፈልን ነው። እንደምታዩት ዲፕሊ ነው የጻፈልን ይሄኛው ላይ absolutely here unique UpWORK proposal letter that grabs attention and showcase your value ይላል። subjects project title እዚህ ጋር እንጽፋለን። ፖዚቲቭ አውትካሙን እዚህ ጋር ትጽፋላችሁ። የዲር ክላይንት ኔም የክላይንቱን ስም እዚህ ጋር ይጻፋል። I saw your posting for project title የፕሮጀክቱን ታይትል and light bulb went off my experience your skillአችሁን እዚህ ጋር ቅንፎቹ ጋር የምታስገቧቸውን ታስገቡና here why unique approaches proven result ያላችሁ ይሄንን ኮፒ አድርጋችሁ ማስታወቂያ ያያችሁት ላይ ቢድ ስታስገቡ ይሄንን ከቨር ሌተር መጠቀም ትችላላችሁ። ይሄ ኦፕን ኤአይ በአሁን ዘመን በጣም ጠቃሚ ነው ለፍሪላንሲንግ ስራ። በቀላሉ ስራችን የሚያቀልልን ስለሆነ በኦፕን ኤአይ የተለያዩ ጽሁፎችን፣ ሌተሮችን፣ የዩቲዩብ አይዲያዎችን በኦፕን ኤአይ ወይንም ቻትጂፒቲ መጠቀም ትችላላችሁ። ይሄ ቪዲዮ እንደሚጠቅማችሁ አልጠራጠርም። ሰብስክራይብ እና ላይክ ማድረጋችሁን አትርሱ። በቀጣይ ልሰራላችሁ የምትፈልጉትን ቪዲዮ ኮሜንት ላይ አስቀምጡልኝ። አመሰግናለሁ።